ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? ሰላም ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ይህንን ስራ ከዚህ በፊት አሳያችኋለሁ ብያችሁ ነበረ። የኔ እዚህ ጋር አርጅቷል። በጣም የቆየ ነው፣ ከሀገር ቤት ያመጣሁት። ይህንን በክር አሰራር አሳያችኋለሁ። እኔ በሌላ ይሄ በመረቡ ቀጭን በሆነ እንደዚህ በክር ሰርችኋለሁኝ። በዚህኛው አሳያችኋለሁ፣ ወፈር ባለው ፕላስቲክ በራሱ በሆነው ግን በክር ነው የማሳያችሁ። ስራው አንድ አይነት ሆኖ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። መልካም ቆይታ። እሺ፣ የምናደርገው ይሄ መረባችንን ማለት ነው እኩል ከዚህ ከጫፉ እዚኛው ድረስ ከመሀል ከዚኛው ጋር እንደዚህ መሀል እኩል የሚመጣበትን ቁጥር እንቆጥርና መሀሏ ላይ እንጀምራለን። ይችን ክር ለምልክት ነው ያደረግኳት። እዛ ላይ መርፊያችንን እናስገባለን። በኋላ በኩል እዚኛው አታስፈልገኝም። እንደዚህ መርፊያችንን እናስገባና ክራችንን እንስባለን። እንደዚህ በኋላ በኩል የተወሰነ ክር ትተን ማለት ነው። ከዛ ወደ ላይ እናንተ እኩል የሚሆነውን ቁጥር ያህል ቆጥራችሁ ማለት ነው። እኔ 1 2 3 4 5 6 7 8 9 10 11 12ኛው ላይ ነው አስገብቼ ስራዬን የምጀምረው። ቀጥታ መርፌን እንደዚህ አስገባና ክሩን አሳልፋለሁኝ። በኋላ በኩል እንደዚህ ይመጣል። ከዛ መልሼ በኋላ በኩል ተመሳሳዩ ቦታ ላይ ነው እንደዚህ የማስገባው ማለት ነው። ምናልባት ይታያል መሰለኝ፣ መርፌው ያንጸባርቃል። ቀዳዳውን እንደዚህ ተመሳሳይ ቦታ ላይ ካስገባን በኋላ እንደዚህ ክራችንን እንስባለን። ቀጥሎ የምናደርገው የዚህኛው ተከታይ መስመር ያለበት የመረቡ ቀዳዳ የለም፣ አንድ ደረጃ ከፍ ብለን መርፊያችንን እናስገባልና አሁንም ክራችንን እንደዚህ እንጎትትና እናውጠዋለን ማለት ነው። እንደዚህ እንደ ደረጃ ይመጣል። ከዛ ቀጥሎ የምናደርገው ወርታች ስንወርድ ሁለተኛዋ እዚችኛው ቀዳዳ ላይ እናስገባለን። ከዛ አንዳንድ ደረጃ እየጨመርን ወደ ላይ እንደዚህ ክሩን እናስኬዳለን ማለት ነው። አንድ ደረጃ ወደ ላይ እንደዚህ እናንተ በምታገኙት በብዛት ሳዑዲ አረቢያ የምትኖሩ ልጆች የዚህ የፍርሻ መስሪያው ፕላስቲኩን እንደ ክር ያለውን እዛ በብዛት እንደሚገኝ ብዙ ጓደኞች ይነግረውኛል። በእሱ ልትሰሩ ትችላላችሁ። እኔ የምኖርበት ሀገር ይሄ የፕላስቲኩ ክር ላገኘው ስላልቻልኩኝ እንደዚህ በክር ሰራውና ከላይ ፕላስቲክ አነጥፍበታለሁ። ተመሳሳይ ነው። ትንሽ የሚያብረቀርቀው የፕላስቲክ ነገር የለውም እንጂ ዲዛይኑ ቆንጆ አድርገን ከሰራ ነው ያምራል። እንደምታዩት ይሄ እንደ ደረጃ እንደዚህ እየሄደ ነው። የምንፈልገው መጠን ድረስ እንሄድና ከዛ በድጋሚ እንገናኛለን። እንደዚህ ቀረብ አድርጌ ላሳያችሁ። እንደምታዩት እንደዚህ ጥቅጥቅ ያለ ነው የሚሆነው። በጀርባ በኩልም ስታዩት እንደዚህ እንደምታዩት ጥቅጥቅ ያለ ነው የሆነው። በሁለት ድርብ ክር ነው የሰራሁት ማለት ነው። 12 ዙር ነው እንደዚህ ቀጥታ የሄድኩት። እዚህ ጋር ክሬን መቁረጥ ስለማልፈልግ የማደርገው እንደዚህ በመሀሉ በክሮቹ መሀል የተወሰነ ግማሽ ድረስ እንደዚህ መርፌን አሳልፍና
እንደዚህ ስቤ አውጣዋለሁኝ። ከዛ እንደዚህ መሀለኛው ላይ ስቆርጠው ክሩ ውስጡ ድብቅ ብሎ ይቀርልኛል ማለት ነው። እንደዚህ እንደምታዩት ድብቅ ይላል። እንደዚህ በጀርባ በኩልም ያለችዋን በዚህ አስገባትና ነው የምደብቀው፣ ክሮቹ የተቋጠረ ምናምን እላዩ ላይ እንዳይታይበት ማለት ነው። ወደ ውስጥ አስገባዋለሁኝ በመርፌ። ከዛ ሽፍን ይልልኛል። ከዛ ይሄኛውን ተመሳሳይ እዚህ ጋር እንዴት እንደምንሰራ አሳያችኋለሁ። እዚህ ጋር እንዳያችሁት በዚህኛው በኩል ስንሰራ ልክ እንደዚህኛው አንድ ደረጃ መሀል ከጀመርንበት አንድ ደረጃ እዚህኛው ጋር አስገብተን ነው እንደዚህ የምንሰራው ማለት ነው። በኋላ በኩል ክሬን አሳልፋለሁኝ። አንድ ደረጃ እንደዚህ ከፍ አድርጌ መርፌን አሳልፋለሁ። እንደዚህ እስብና በኋላ የተወሰነች ክር አስቀራለሁኝ። በኋላ ላይ ሽፍን አድርጌ ወደ ውስጥ ለመደበቅ እንዲመቸኝ ማለት ነው። ከዛ እዚህ ጋር እንደምታዩት እቺ የመሀለኛዋ ነች። በዚህኛው ትክክል ባለው አንድ ደረጃ ከፍ ብለን ክራችንን እያሳለፍን ተመሳሳይ ልክኛውን እንደሰራ ነው እንሰራለን። አያችሁት? እንደዚህ እንደ ቪ ይመጣልናል ማለት ነው። አንዳንድ ደረጃ እንደዚህ እየዘለልን አያችሁት? እንደዚህ ደረጃው ከፍ እያለ ይሄድልናል። ቀጥሎ ያለውንም ተመሳሳይ ያኛውን እንደሰራ ነው። ይኛውን እኔ 12 ዙር ድረስ ነው የሄድኩት፣ 12 መረብ ማለት ነው። ቀዳዳዎቹን እንደዚህ እያደረግን 12ኛው ድረስ እንሄድና ከዛ በድጋሚ እንገናኛለን። ቅጭቅጭ ይላል ጠረጴዛ፣ የጣውላ ነው። ጨርቅ አላረኩበትም፣ ይቅርታ የሚረብሻችሁ ከሆነ ድምፁ። ልክ እንደዚህ እያደረግን ይህንን ልክ ተመሳሳይ እንሰራና አሁንም በድጋሚ እንገናኛለን። እንደዚህ እንደምታዩት መጨረሻ ላይ ልክ ተመሳሳይ ይህኛውን እዚኛው ጋም ስንሰራ እንደዚህ አይነት እንደ ቪ ቅርጽ ይመጣልናል። በዚህኛው መስመር ልክ እንደዚህ ይህን እንደምታዩት በመስመሩ ልክ ሲሆን ትጨርሱና ታቋርጣላችሁ። ተመሳሳይ ይህኛውንም ክር እንደዚህ በክራችን በሰራንበት መሀል አሳልፈን እንደዚህ ካሳለፍን በኋላ ውስጡ እንደዚህ እንዲደበቅ ካደረግን ስራችን ጥርት ያለ ይሆንልናል። እንደዚህ እንደምታዩት በፊት ለፊቱ በኩል ቋጠሮ የለውም። በኋላ በኩልም እንደዚህ እንደምታዩት ምንም አይነት የቋጠሮ ምልክት አያሳይም። ቀጥሎ ይህንኑ ተመሳሳይ በዚህኛው በኩል እንሰራለን። ተመሳሳይ ይሄኛውን የመጀመሪያውን ያስገባንበት ቦታ ክሩን የጀመርንበት ማለት ነው፣ እዛ ቦታ ላይ መርፌያችንን እና ክራችንን እናሳልፍና እዚህ ጋር የተጠቀምንበትን ተመሳሳይ ቁጥር ወደዚህኛው ጋር እንቆጥርና ይሄኛውን ስራ ደግመን እንሰራለን ማለት ነው። እንደዚህ እናሳልፋለን። እንደነገርኳችሁ ከኋላ በኩል የተወሰነ ችክር ትተውታላችሁ ከውስጥ በኩል ለማስገባት እንዲረዳን ማለት ነው። ከዛ እነዚህ እዚህ ጋር እንደዚህ በደረጃ እንደሄድ ነው። ምን እዚህ ጋር በደረጃ አይደለ ወደ ላይ የሄድ ነው። እዚህ ጋርም ተመሳሳይ እንደዚህ ተመሳሳይ ቁጥር እዚህ 12 ነው የሄድኩት እኔ። በዚህኛው ጋርም 12 አንዳንድ ደረጃ እንደዚህ እየቀነስን እንደዚህ
እንደዚህ ደረጃውን በዚህኛው ጋር ወደ ላይ ስንሄድ እየቀነስን አልኩኝ አይደለ? ይቅርታ፣ እየጨመርን በዚህኛው ጋር አንድ ደረጃ ሄድ እያደረግን እንሰራለን። 12 ዙር ነው የሄድኩት። እናንተ የምትፈልጉት የክር የቀዳዳ መጠን ድረስ ክር የተቋጠረብኝ ተፈታች። እንደዚህ ደረጃችንን ጠብቀን እኔ 12 ነው ብያችኋለሁ። የእናንተ የምትፈልጉት እኩል የሆነ ቁጥር ከዚህኛው ጋር ተመሳሳይ አድርጋችሁ ከጨረሳችሁ በኋላ ይሄንን በሁለቱም በኩል ነው የምንሰራው። ይሄንን እንደሰራ ነው። ይሄንንም እንደዚህ ቪ አድርጋችሁ ከሰራችሁ በኋላ በዚህኛው ጋር በጎን በኩል ደግሞ እንዴት እንደምንሰራው አሳያችኋለሁኝ። በሳሩ የምትሰሩ ልጆች ይሄ ሳሩ የምለው በፕላስቲክ ያለው በደንብ እንደዚህ ጥብቅ አድርጉት። ስራውን በክርም የምትሰሩ ጥብቅ አድርጉት፣ መረቡ ጠንካራ ከሆነ ማለት ነው። እንደዚህ እንደምታዩት በሁለቱም በኩል ጋር እንደዚህ እንደ ቪ መቶልናል። አሁን የምናደርገው እዚህ ጋር ያለውን የኮከብ ቅርጽ እንዴት እንደምንሰራ አሳያችኋለሁ። ተመሳሳይ መሀል ላይ የበሳናት ቦታ ላይ እሷ ላይ ነው ክራችንን እና መርፊያችንን የምናስገባው። የተወሰነ ክር ከኋላ በኩል እንደዚህ እንተዋለን። በኋላ ላይ ወደ ውስጥ አስገብተን የምንደብቀው እንቆጥራለን። እንደ ቅድሙ ተመሳሳይ ቁጥር እዚህ ጋር እና እዚህ ጋር እንዳደረግ ነው እንሄድና ክራችንን በመሀሏ ላይ እንደዚህ እናሳልፋለን። እንደዚህ እንደምታዩት ትመጣለች፣ ይታያል አይደለ? ከዛ በዚህኛው ደረጃችንን እያሳደግ እየቀጠለን የምንሄደው በዚህኛው ጋር በበሳንበት ትክክል እንደዚህ እያስገባን ከዚህኛው ጋር አንድ ወደ ላይ እየሄድን እዚህ ተመሳሳዩ በዚህኛው ቀዳዳ ባለበት ማለት ነው። እንዲህ እያደረግን እዚችኛዋ ድረስ እንሰራለን። እንደዚህ እንደምታዩት እንደ ቪ የዚህኛው የአንዷ ኮከብ ቅርጽ መታልናለች። ተመሳሳይ እንደዚህ ክራችንን እንቆርጥና ይህኛውን ሁለተኛውን ክፍል እንሰራለን። በዚህኛው በኩል የኛውን እዚህ ሁለተኛው እዚህ ጋር ከመሀለኛ ጋር ነው ቀጥታ የጀመርነው። በዚህኛው ጋር ስናደርግ እዚህ ጋር እንደምታዩት በዚህኛው መስመር ትክክል የዚህኛው ቀዳዳ ስላለ እዚኛው ጋር አስገብተን ነው የምንጀምረው። ከዛ እዚህ አንድ መረብ ቀዳዳ ከፍ እያደረግን ይሄኛውን እንደሰራ ነው ይሄኛውንም በዚኛው በኩል ያለውን እንሰራለን። የወዲኛው ክር ባለበት አንድ አይነት ቀዳዳ ቦታ ላይ ማለት ነው። በድርብ ክር ነው የምሰራው እኔ። እንደዚህ ቀዳዳው ማነው መረቡ እንትን ብሎ ጉልት ብሎ እንዳይታይ ማለት ነው። እንደዚህ እያደረግን ተመሳሳይ እስከዚህኛው ድረስ እንሰራለን።
እንዲህ ያደረጋችሁ ስሩና ተመሳሳይ ማለት ነው። ብርታ ካሜራ ይዘራች ይሄኛውን እንደሰራ ነው። ሙሉን ይሄንን ከሰራችሁ በኋላ በዚህኛው በኩል ተመሳሳይ ልክ እንደዚህ እንደሰራ ነው ተሰሩትና ከዛ ቀጥሎ ከለር እየቀየርን ኮኮባችንን እንዴት እንደምናስውብ አሳያችኋለሁ። ይህን ልጨርስና ሙሉውን ስንጨርስ እንደዚህ እንደምታዩት ነው የሚመጣው፣ ሶስቱ ማለት ነው። አራተኛውን ተመሳሳይ እንደዚህ ክራችሁ መሀል ላይ ታስገቡና እዚህ ጋር በቁጥር ነው ተመሳሳይ ቁጥር እችኛዋን የመሀለኛዋን እናስጌድና እነዚህን ቪ የሰራንበትን እዚኛው ጋም ተመሳሳይ እንሰራለን። እንደዚህ እያደረግን ኮከቡን ከጨረስን በኋላ ከላይ የምጨምረውን ከለር አብራችሁ እሰራለሁኝ። ስራው ተመሳሳይ ስለሆነ አንድ አይነት ቪዲዮ በጣም እንዳይረዝም እዚህ ጋር ላቁምና ቡናዬን ጠጥቼ ከዛ ደግሞ ሁለተኛውን ከለር አብሬያችሁ እሰራለሁኝ። ዙሪያውን ስንጨርስ ልክ እንደዚህ እንደምታዩት ቆንጆ የኮከብ ይሰጠናል። ከዛ ቀጥሎ ያለውን አሰራር አሳያችኋለሁኝ። የምታደርጉት በዚህ ትክክል እዚኛው ጋር ክራችሁን ታስገቡና ክርና መርፌውን ማለት ነው። በእሮዝ ክር ነው የምሰራው። እናንተ በፈለጋችሁት የከለር ምርጫ ልትሰሩት ትችላላችሁ። 10 ድረስ ነው የሚሄደው። እንደዚህ ተመሳሳይ ነው የምንሰራው። እንዲህ ካደረግን በኋላ ልክ እነዚህን እንደሰራ ነው በደረጃ እንሰራለን ማለት ነው። ይቅርታ። እንደዚህ ደረጃ ይመጣል። እዚችኛዋ ድረስ እንሰራለን። እስቲ አንድ ጥያቄ ልጠይቃችሁ፣ ከቻላችሁ ማለት ነው። እንደዚህ ከሳውዲ አረቢያ በፖስታ ሳጥን ቁጥር ተከፍሎት ይህ ፕላስቲኩን ክርና ይሄኛውን ፕላስቲኩን መረብ የሚሸጥ ሰው ካለ ብትተባበሩኝ ደስ ይለኛል። ለሌላ ዲዛይኖች መስሪያ ስለምፈልገው ማለት ነው። ይሄኛውን መረብ በፕላስቲኩ ስላላገኘሁኝ ይሄ የተበላሸብኝን ፈርሻዬን ፈትቼ ነው አንደኛውን እንደዚህ ለእናንተ የማሳያችሁ። የምትችሉ ከሆነ የምታውቁት ሰው ካለ ፌስቡክ ላይ ኢትዮ ክሮሼት ወይንም ኢንስታግራም ላይ አናግሩኝ። እሺ፣ ትብብር ማለት ነው። እንደዚህ እያደረግን እዚችኛዋ ድረስ እንሰራና ከዛ እንገናኛለን ድጋሚ። እንደምታዩት ልክ እንደዚህ ይመጣል። ከዛ ቀጥሎ ደግሞ በዚህኛው ጋር ተመሳሳይ ይሄኛውን እንሰራለን። ክራችንና መርፊያችንን በዚህኛው የሁለተኛው ደረጃ ጋር እንደዚህ እናስወጣና ከዛ ልክ ይሄኛውን እንደዚህ እንደሰራ ነው በዚህኛውን በኩል አንዳንድ ደረጃ ወደ ላይ እየሄድን ተመሳሳይ እንሰራለን። ክሩ ያለበት ቦታ ላይ ነው የምንበሳው።
እንዲህ እያደረገ ይሄኛውንም ልክ እንደዚችኛዋ እዚችኛዋ ድረስ ቀጥታ እንሰራታለን። እንደዚህ እንደምታያት ቆንጆ እንደዚህ ቪ ቅርጽ ትሰጠናለች። ይሄንን ማለት ነው እዚህ ጋር አንዳለ የሰራ ነው የጨረስ ነው ማለት ነው። እዚህ ጋር ሁለተኛውን ሶስተኛና አራተኛውን ተመሳሳይ እንደዚህ ከሰራችሁ በኋላ ዳርዳሩ ላይ ያለውን ለሚቀጥለው ቪዲዮ ይዤላችሁ እቀርባለሁኝ። የዛሬውን ስራዬን እንደወደዳችሁ ተስፋ አደርጋለሁኝ። ለሚቀጥለው ቪዲዮ በሰላም ያገናኘን። ሌላም ተጨማሪ ስራ ይዤላችሁ እመጣለሁኝ። እንደዚህ የሚሰራ ስራም አለ፣ እሱን ይዤላችሁ እመጣለሁ ማለት ነው። ከእግዚአብሔር ጋር በሰላም ያገናኘን። ሰላም።